ሰላም ጤና ይስጥልን የተከበራችሁ የኤግዜድ.ቲዩብ ቤተሰቦች እንደምን አላችሁ? ዜዶ ነኝ ከኤግዜድ.ቲዩብ። የዛሬው የትምህርታችን ርዕስ የሚሆነው ስለ ዳታ እና ኢንፎርሜሽን ስለ ዶክመንተሪ እና ነን ዶክመንተሪ ሶርስ በሚል ርዕስ ይሆናል ማለት ነው። በመጀመሪያ ዳታ ማለት ያልተቀነባበረ መረጃ ማለት ሲሆን በቁጥር፣ በጽሁፍ፣ በድምጽና በምስል መልክ ልናገኘው እንችላለን። ዳታዎችን ከሰፈር፣ ከትምህርት ቤት፣ ከተለያዩ የእምነት ተቋማት፣ ከተለያዩ መጽሐፎች፣ መጽሔቶች እንዲሁም ከሚዲያ እናገኛለን ማለት ነው። ለምሳሌ የኢትዮጵያ ሕዝብ ብዛት ለማወቅ የህዝብ ቆጠራ ይካሄዳል። የህዝብ ቆጠራ ለማካሄድ መጀመሪያ አስፈላጊ መረጃዎች ይሰበሰባሉ። እነዚህ አስፈላጊ ግብአቶች ዳታ ብለን እንጠራቸዋለን ማለት ነው። እሺ መረጃ እንዴት ማቀነባበር እንችላለን? መረጃን እንዴት ማቀነባበር እንችላለን? መረጃ ማቀነባበር ማለት የተለያዩ ግብአቶችን መቀበል፣ የተቀበልናቸውን ግብአቶች መገምገም፣ የለየናቸውን ዳታዎች በቅደም ተከተል ወደ ፈለግነው መንገድ ማቀነባበር ማለት ነው። እሺ መረጃዎችን በሁለት መንገድ ማቀነባበር እንችላለን። እነሱም ማኑዋልና በኤሌክትሮኒክስ መሳሪያዎች በመታገዝ ማኑዋልና በኤሌክትሮኒክስ መሳሪያዎች በመታገዝ ማለት ነው። እሺ በመጀመሪያ በማኑዋል መንገድ ዳታዎችን እንዴት ማቀነባበር እንችላለን? ይህ የዳታ ማቀነባበሪያ መሳሪያ ሲሆን ዳታዎችን የሚያቀነባብረው በአይምሮ እና እስክሪብቶና ወረቀቶችን በመጠቀም ማለት ነው። እሺ ይህ የዳታ ማቀነባበሪያ ዘዴ ጉዳት ያለው ሲሆን ጉዳቱም የተለያዩ ስህተቶችን በቀላሉ ማስተካከል አንችልም። አድካሚና አሰልቺ ስራዎችን በቀላሉ መስራት አንችልም ማለት ነው። እንዲሁም መረጃው ተአማኝነት አይኖረውም ማለት ነው። ተአማኝነት አይኖረውም ስንል ለምሳሌ በወረቀት የተሰራ ነገር ወረቀቱ ሊቀደድ ይችላል፣ ሊጠፋ ይችላል። በተለያዩ ምክንያቶች አደጋ ሊደርስበት ስለሚችል ተአማኝነቱም ዝቅ ያለ ነው ማለት ነው። ስለዚህ በማኑዋል መንገድ ዳታ ማቀነባበር ጉዳትም እንዳለው ያመለክታል ማለት ነው። ሌላኛው በኤሌክትሮኒክስ መሳሪያዎች ወይንም ኮምፒውተር ዳታን ማቀነባበር በኤሌክትሮኒክስ መሳሪያዎች ወይንም በኮምፒውተር ዳታን ማቀነባበር ይህ የዳታ ማቀነባበር መሳሪያ ሲሆን ዳታ የሚቀነባበረው በኮምፒውተር ነው። ኮምፒውተር ያልተቀነባበሩ መረጃዎችን ወይንም ዳታዎችን በመቀበል ወደ ማቀነባበር ሂደት ይልካል ማለት ነው። እነዚህ ዳታዎች የተቀነባበረው ለማህበረሰቡ ግልጋሎት ይሰጣሉ ማለት ነው። እሺ ሌላው ኢንፎርሜሽን ነው። ኢንፎርሜሽን ምንድነው? ኢንፎርሜሽን ማለት በቀላል አገላለጽ የተቀነባበረ ዳታ ማለት ሲሆን ማንኛውም ሰው የተቀነባበረውን መረጃ በቀላሉ መረዳት ይችላል። ይህ የተቀነባበረ መረጃ ጥቅም ላይ ማዋል ይቻላል ማለት ነው። ኢንፎርሜሽን ትርጉም የሚሰጥ ስራ ላይ የሚውል የተቀነባበረ መረጃ ማለት ነው። አንድ መረጃ ስራ ላይ ዋለ የምንለው መረጃው ትርጉም የሚሰጥ ከሆነ ነው ማለት ነው። እሺ ሌላው ቀጣዩ ምንድነው? የመረጃ ምንጮች ወይንም ሶርስ ኦፍ ኢንፎርሜሽን። መረጃ ከምን እናገኛለን? መረጃዎችን ከቤተሰብ፣ ከአካባቢ፣ ከትምህርት ቤት፣ ከመስሪያ ቤት፣ ከፋብሪካ፣ መንግስታዊ ከሆኑና መንግስታዊ ካልሆኑ ድርጅቶች እናገኛለን ማለት ነው። በአጠቃላይ የመረጃ ምንጮችን በሁለት ዋና ዋና መደቦች እንከፍላለን ማለት ነው። እነሱም ዶክመንተሪ የሆኑ የመረጃ ምንጮች ወይንም ዶክመንተሪ ሶርስ የምንለውና ዶክመንተሪ ያልሆኑ የመረጃ ምንጮች ነን ዶክመንተሪ ሶርስ የምንላቸው ማለት ነው። እሺ ዶክመንተሪ የሆኑ የመረጃ ምንጮች ወይንም ዶክመንተሪ ሶርስ የምንለው ከስማቸው መረዳት እንደምንችለው ዶክመንተሪ የመረጃ ምንጭ የምንላቸው መረጃዎች በጥራዝ መልክ ወይንም በቅጅ መልክ የምናገኛቸው ከሆነ እነዚህ ዶክመንተሪ ሶርስ እንላቸዋለን። በጥራዝ ወይንም በቅጅ መልክ የምናገኛቸው መረጃዎች በሶስት ከፍለን እናያቸዋለን ማለት ነው። የመጀመሪያ ዶክመንተሪ የመረጃ ምንጭ እንለዋለን ወይንም በእንግሊዝኛው አጠራር ፕራይመሪ ዶክመንተሪ ሶርስ። ሁለተኛ ዶክመንተሪ የመረጃ ምንጭ ወይንም ሰከንደሪ ዶክመንተሪ ሶርስ። ሶስተኛ ዶክመንተሪ የመረጃ ምንጭ ወይንም ተርሺየሪ ዶክመንተሪ ሶርስ ብለን በሶስት እንከፍላቸዋለን ማለት ነው። ስለዚህ ወደ የመጀመሪያ ዶክመንተሪ የመረጃ ምንጮች ወይንም ፕራይመሪ ዶክመንተሪ ሶርስ ስንሄድ የመጀመሪያ ዶክመንተሪ የመረጃ ምንጮች የምንላቸው መረጃዎች ለመጀመሪያ ጊዜ የታተሙ ወይንም የተጠረዙ ወይንም ሪከርድ የሆኑ መረጃዎች ሲሆኑ መረጃዎችን
ከዋናው ወይንም ከባለቤቱ ለመጀመሪያ ጊዜ ከተሰራበት አካል የምናገኘው ሲሆን ለምሳሌ ጋዜጦች፣ መጽሔቶች፣ የሴሚናር ስራዎች፣ የዋሻ ላይ ጽሁፎች ወዘተ የመጀመሪያ የመረጃ ምንጭ ላይ ይመደባሉ ማለት ነው። እሺ ወደ ቀጣዩ ስንሄድ ሁለተኛ ዶክመንተሪ የመረጃ ምንጮች ወይንም ሰከንደሪ ዶክመንተሪ ሶርስ የምንለው እነዚህ ሁለተኛ ዶክመንተሪ የመረጃ ምንጮች ከመጀመሪያ ዶክመንተሪ የመረጃ ምንጮች የተወሰዱ ሲሆኑ መረጃዎችን በማገናዘብ እንዲሁም ሐሳቡን በማሻሻል አቀናብሮ ለተጠቃሚው የሚያቀርቡ የመረጃ ምንጭ ከሆነ ሰከንደሪ ዶክመንተሪ ሶርስ ወይንም ሁለተኛ ዶክመንተሪ የመረጃ ምንጭ እንለዋለን ማለት። ለምሳሌ መሰረታዊ የኮምፒውተር መማሪያ መጽሐፍ፣ አጋዥ መጽሐፎች፣ ባይብሎግራፊ ወዘተ እነዚህ ሁለተኛ ዶክመንተሪ የመረጃ ምንጮች ላይ እንመድባቸዋለን ማለት ነው። ቀጣዩና ሶስተኛ ዶክመንተሪ የመረጃ ምንጭ ምንለው ወይም ተርሺየሪ ዶክመንተሪ ሶርስ ምንለው ከመጀመሪያዎቹ ዶክመንተሪ የመረጃ ምንጮችና ከሁለተኛው ዶክመንተሪ የመረጃ ምንጮች ተጨምቀውና ተቀናብረው የተገኙ የመረጃ ምንጮች እነዚህ ተርሺየሪ ዶክመንተሪ ሶርስ ወይም ሶስተኛ ዶክመንተሪ የመረጃ ምንጮች ብለን እንጠራቸዋለን ማለት ነው። ለምሳሌ በቤተ መጻሕፍት ውስጥ የምናገኘው የመጽሐፍ ካታሎግ በመጽሐፉ ደራሲው ስም፣ በመጽሐፉ አይነትና በትምህርት አይነት ተጽፎ ይገኛል። እንዲሁም የስልክ ዳይሬክተሪዎች የስልኩ ባለቤት ስም፣ አድራሻ እንዲሁም ተራ ቁጥር ተሰጥቶት እንደ መረጃ ምንጭነት ያገለግላል ማለት ነው። እነዚህ የመረጃ ምንጮች ሶስተኛ ዶክመንተሪ የመረጃ ምንጮች እንላቸዋለን ማለት ነው። እሺ ሌላኛው ዶክመንተሪ ያልሆኑ የመረጃ ምንጮች እንሄዳለን ማለት ነው። ዶክመንተሪ ያልሆኑ የመረጃ ምንጮች ወይም ነን ዶክመንተሪ ሶርስ ኦፍ ኢንፎርሜሽን ስለምንላቸው ይሆናል ማለት ነው። ኦኬ በዶክመንት ወይንም በጥራዝ መልክ የማናገኛቸው የመረጃ ምንጮች የምንላቸው ሳይቀነባበሩ ወይንም ሳይታተሙ የሚገኙ መረጃዎች ናቸው። በዶክመንት ወይም በጥራዝ መልክ የማናገኛቸው የመረጃ ምንጮች በሁለት ከፍለን እናያቸዋለን። እነሱም መደበኛ የሆኑ የመረጃ ምንጮች ወይም ፎርማል ነን ዶክመንተሪ ሶርስ እና መደበኛ ያልሆኑ የመረጃ ምንጮች ወይም ኢንፎርማል ነን ዶክመንተሪ ሶርስ ብለን በሁለት እንከፍላቸዋለን ማለት ነው። መደበኛ የሆኑ የመረጃ ምንጮች ወይም ፎርማል ነን ዶክመንተሪ ሶርስ የምንለው እነዚህ መደበኛ የሆኑ የመረጃ ምንጮች ከተለያዩ ማህበራት፣ ከኢንዱስትሪዎች፣ ከዩኒቨርሲቲዎች ወዘተ የተቋሙን ህግ በተከተለ መልኩ የምንፈልጋቸው መረጃዎች የምናገኝበት የመረጃ ምንጭ ነው። ለምሳሌ ከቤተ መንግስት መረጃ መሰብሰብ ብንፈልግ የፈለግነው መረጃ በቀላሉ ማግኘት አንችልም። መረጃውን ለማግኘት ህጋዊ የሆነ ከግል ወይንም ከመንግስት የተጻፈ ደብዳቤ መረጃውን መሰብሰብ በምንፈልግበት ጊዜ የምንፈልገው ሰው የቀበሌ ወይንም የመስሪያ ቤት መታወቂያ እንዲሁም መረጃ ሲሰበሰብ የሚሰጠው ዋጋ ታይቶ ይፈቀዳል ማለት ነው። ስለዚህ ምን ያስፈልጋል? የቀበሌ መታወቂያ እና የምንፈልገው መረጃ ገንቢ ነው ወይስ አይደለም? መረጃውን በምንሰበስብበት ጊዜ የሚሰጠው ዋጋ ይታያል ማለት ነው። ስለዚህ ሌላኛው ደግሞ መደበኛ ያልሆኑ የመረጃ ምንጭ ኢንፎርማል ነን ዶክመንተሪ ሶርስ መደበኛ ያልሆነ የመረጃ ምንጭ መረጃዎችን ምንም አይነት ቅደም ተከተል ወይም ህግ ሳያስፈልገን ከጓደኞቻችን ሊሆን ይችላል፣ ከስራ ባልደረቦቻችን ጋር ሊሆን ይችላል፣ ከተለያዩ የስብሰባ ቦታዎች የምናገኛቸው መረጃዎች እነዚህ መደበኛ ያልሆኑ የመረጃ ምንጮች ናቸው ማለት ነው። ለምሳሌ ከስራ ባልደረቦቻችን መረጃ ማግኘት ብንፈልግ ምንም አይነት ህጋዊ ደብዳቤ ወይም መታወቂያ ሳያስፈልገን ማግኘት እንችላለን ማለት ነው። ስለዚህ ይሄ መደበኛ ያልሆነ የመረጃ ምንጭ ብለን እንመድበዋለን ማለት ነው። እሺ ሌላው የመረጃ ዋጋ ወይንም value of information የሚል ይሆናል ማለት ነው። ስለነዚህ በሚቀጥለው የምናይ ይሆናል። ለዛሬ እዚህ ላይ ይበቃናል ማለት ነው። የተከበራችሁ የኤግዜዶቲቭ ቤተሰቦች ለዛሬ እዚህ ላይ ይበቃናል። አዲስ ካላችሁ ይሄን ቪዲዮ አይታችሁ ሰብስክራይብ ሳታደርጉ እንደማታልፉ እርግጠኛ ነኝ። ስለዚህ ለዛሬ እዚህ ላይ ይበቃናል። አመሰግናለሁ። መልካም ጊዜ